በኦሮሚያ ክልል እየተፈጸመ ያለውን ዘር ተኮር ጥቃት ለማስቆምና የጥቃቱ ተጋላጮችን ደህንነት ለመጠበቅ ጥረት እየተደረገ መሆኑን የክልሉ ፖሊስ ኮሚሽን ገለጸ። የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ጌታቸው ኢታና ለአማራ ቴሌቪዥን በስልክ በሰጡት ማብራሪያ ጥቃቱ ህዝብን ከህዝብ ለማጋጨት የተቀነባበረ ሴራ ነው ብለዋል። የዜጎችን ደህንነት ለመጠበቅ የስጋት ቀጠናዎች ተለይተው የመከላከያ ሰራዊት፣ የክልሉ ልዩ ኃይልና ሌሎች የጸጥታ አካላትን በቅንጅት እየሰሩ መሆኑን ተናግረዋል። ምክትል ኮሚሽነሩ ከዘጋቢያችን አብዮት ከፋል ጋር በስልክ ቆይታ አድርገዋል። ቀጥሎ ይቀርባል። ሀሎ፣ ጤና ይስጥልኝ። እግዚአብሔር ይመስገን። ለቃለ መጠይቁ ስለተባበሩን ከልብ እናመሰግናለን። እስኪ በቅድሚያ ስሞትንና ኃላፊነቱን ይጀምሩልኝ። ምክትል ኮሚሽነር ጌታቸው ይታነባላለሁ። የኦሮሚያ ፖሊስ ኮሚሽን የኮሚኒኬሽን ዘርፍ ኃላፊ ነኝ። መልካም። እንግዲህ በተደጋጋሚ ማንነትን መሰረት አድርጎ ጥቃቶች ይፈጸማሉ። እነዚህ ጥቃቶች የሚፈጸሙት ለምንድን ነው? ለምንስ ንጹሃን ላይ ያነጣጠሩ ይሆናሉ? የኦነግ ሸኔ ኃይል የምንለው ኃይል ይንቀሳቀሳል በስፋት። ይሄንን ኃይል የሚያደራጅ የምንለው ይሄን ለውጥ እንዳይንቀሳቀስ ለውጡ ቀጣይነት እንዳይኖረው የሚንቀሳቀስ የሰው ኃይል ይሄንን ኃይል በክልላችን ውስጥ የሚንቀሳቀሰውን ሰላማዊ ሂደቱን ትቶ የትጥቅ ትግሉን በመቀላቀልና ክልላችንን የጸጥታ ችግር እንዳለበት በተለይ በክልላችን ውስጥ የነበሩ የሚኖሩ የተዛመዱና አብረው የሚኖሩትን ለምሳሌ ወደ ምራቡ ክፍል ምራብ ኦሮሚያን ብንወስድ ደቡብ ኦሮሚያን ብንወስድ ብሄር ከብሄረሰብ የሚጋጭ ለማስጋጨትና የበለጠ ነገር በክልላችንም ሆነ በሀገራችን ሰላም እንዳይረጋግጥ የሚፈልግ የጸጥታ ኃይሉ አልሰራም ለማለት የሚንቀሳቀስ ኃይል። ምናልባት እንግዲህ ሰው እንደገለጹልን የኦነግ ሸኔ ነው ይሄን ጥቃት እያደረሰ ያለው። የአካባቢው ነዋሪዎች እንደነገሩን ደግሞ የክልሉ መደበኛ የጸጥታ ኃይል ሁሉንም ማለት ባይቻልም መደበኛው የጸጥታ ኃይል ልዩ ኃይልና ፖሊስም ሽፋን ይሰጣቸዋል የሚሉ የህብረተሰብ ክፍሎች አሉና እነዚህን ኃይሎች መለየትና ድጋፍ የሚያደርጉትን መለየትና መከታተል እንዲሁም እርምጃ መውሰድ ላይ ምን ያህል ተሄዶበታል? ህብረተሰቡ የሚለው ምናልባት ከዚህም በፊት የክልላችን ልዩ ኃይል ልብስ እኛ ያስወገድ ነው ያቃጠል ነው ወይም ደግሞ በሌላ የተቀየረው በተለያዩ አይነት ምክንያቶች እጃቸው የገባበት ሁኔታ ይኖራል። ምናልባት እሱን ለብሶ በሚንቀሳቀሱበት ሰዓት አብዛኛው የኦነግሸን የምንለው የኦሮምኛ ተናጋሪ አለ፣ የአማርኛ ተናጋሪ፣ የትግርኛ ተናጋሪ አለ። ይሄ ከዚህም በፊት ሲያደራጁ በነበረበት ሁኔታ ይሄን ሲያደርጉ አካባቢው የአካባቢው ህብረተሰብ ይሄን ማለቱ ችግር ነው ብያ ላይ ምክንያቱም እንደዛ አይነት አክት የማድረግ ሁኔታ ስለሚኖር ምናልባት የኛ ሰራዊትም ይሄንን በደንብ ያውቃል። ከተያዙ በኋላም ተይዞ መሆን ወደ ህግ የቀረቡትም እንደዚህ ብለው ማስነገጃ አይነት ነገር እንደሚናገሩ በተለያዩ ምርመራዎች የደረሱበት ሁኔታዎች አሉ። ይሄንን እንግዲህ እኛ ይቀረናል ብለን የምንለው የህዝብን ማዕከል ያደረገ ውይይት ማድረግ መቻል አለብን። በተደጋጋሚ የኦሮሚያ ክልል ፖሊስም ሌሎች አካላትም የኦነግ ሸኔ ኃይልን ደምስሰናል የሚሉ መግለጫዎች ሲያወጡ ነበርና ከዚህ አንጻር ደግሞ ይሄ ጥቃት በተደጋጋሚ የሚከሰታል ከዛ በኋላም ብዙ ጊዜ ተከስቷልና አሁን እውነት የኦነግ ሸኔ ኃይል ከክልሉ የጸጥታ ኃይል አቅም በላይ ሆኖ ነው ወይስ ምን ተጨባጭ እርምጃ ተወሰደ? ፋር የሆነ ርቀት ላይ በሆኑበት በኦሮሚያ ድንበር ላይ በሱዳን ድንበር ላይ ይንቀሳቀሳሉ። ሰራዊቱ ይሄዳል፣ ይለፋል፣ ይመታል፣ ከመታ በኋላ ይቆጣጠራል። በሺዎች የሚቆጠሩትን ስልጠና እናስገባለን፣ በህግ የሚጠየቁ ይጠየቃሉ። ነገር ግን አሁን ቅድም እንዳልኩ ከዚህም በፊት ወደ ሰሜኑ ክፍል ሲሰለጥኑ የነበሩትን ነገርና አሁን የሚንቀሳቀሱትን የጠላት መንፈስ ያላቸውን ህብረተሰቡ ሊያውቁ የሚችሉትን ነገሮች ከመሰረቱ ማድረግ ካልተቻለ አሁን የምንለው ባህሪው ራሱ የሽምቅ ውጊያ ባህሪ ለማጥፋት ለማድረግ በአንድ አመት፣ በሁለት አመት፣ በሶስት አመት፣ በወራት ውስጥ ማድረግ የማይቻልበት ሁኔታዎች ናቸው ያሉት። የሚሊተሪ ሳይንሱ የሚለው ይሄ ኃይል በዚህ አይነት ሁኔታ የሚንቀሳቀሱ በሁሉ ይንቀሳቀሳል፣ መሳሪያ ያስቀምጣል፣ ከተማ ይገባል፣ ከዛ ሲፈልግ ይገባና ደግሞ ወደሚፈልገው እርምጃ የሚወስድበት ሁኔታ አለ። በተለይ አሁን ሰሞኑን ከተፈጠረው ጥቃት በኋላም አሁንም የሌላ ክልል ብሔሮች በተለይም አማራ ላይ ነው ጥቃቱ ያነጣጠረው እና የአማራ ተወላጅ ህዝቦች አሁንም ስጋት ላይ መሆናቸውን እየገለጹ ነው እና ምን ተጨባጭ እርምጃ እየተወሰደ ነው? ምን ያህል እስከለል አላቸው ለእነዚህ ህዝቦች? እስካሁን በጫካ ውስጥ ባለፈው እንደገለጽኩት ሆሮ በአቤዶንጎሮ አካባቢና
ጃርቲ ጃርደጋ አካባቢ፣ በዚህም በኩል ደግሞ በምዕራብ ጉጂ መከላከያ ሰራዊታችን፣ የፌዴራል ፖሊስ አባል፣ እኛ ሚሊሻ፣ ልዩ ኃይሉም ፖሊሱም የተንቀሳቀሰበት ያለ ሁኔታ አለ። ይሄንን እየተከታተል እኛም ህዝቡን ደህንነትና በሰላም ወጥቶ እንዲገባ እንዲኖር ከማረጋገጥ አንጻር በስፋት እየተሰራበት መሆኑን ነው መናገር የምፈልገው። መልካም። ምክትል ኮሚሽነር ፈቃደኛ ሆነው ለሰጡን መረጃ ከልብ አመሰግናለሁ። እሺ ወንድሜ፣ ቻው።